جنادر كابي ودي اللي مهنون دي تشكر قرش كلاس نو دي تشكر قرش من هونكو دي من هونكو كاتب علي بتوني وين يملو تحدث اللي جبل جارك جبل السؤال انت هلا تعال نكري ارى تو ابي اهو اندزي مسبل اللبابسني لبسكوت انجدي اولكو اولكو نكفر واولكو ويكفر اندزي هو نو كلاس ادمو مجمر قالات ولا نسمعوا كلاس متي فينشن عملت نو دي ادلا شنو ارجيني انا من دال دنقط ودفيت عند 5 6 دشلي سمجي بدم كفيت بن تملبش هاو نغري انت قرنجت لناته هت وندم انت لي بلاتال ارني على الكواتو تشكولي تامچيلين يالكو واش دير بارك يا ولد شسم هت نا وندم ما يفلكم انيم يري لي جال فلكم بقى بقاني اوف اباي يدم عندي نتشنا اوف انت ادي انوف وين يا تادي وين يا تادي شالك يا مرارو ادي انوف تبالي ويا باي انت انديت اوف تلالك سرات لا تمن ارا لازم تمن انت سنه سرات دمو بقدامي مدر يا من تمرتي اها يا نبيل جي تقطعطلوا عليه وجهك وين ناته لني لابات والتمانو نوي ايه حميد አይደለም تككلني حساب انقرو قامي يولد هاون بكرك مسال قفر غبانه دفترنا اطنان يسوي بقيل غبا ايه قرو قامي مراقي يا مارج نذرو يا مارج لك يا مطربي علي مزلف يارو اسعد እሺ እሺ ጋሺ እሺ እሺ ምንም አያስብ ሁሉም ነገር በእጃችን ነው ጋሺ እሺ እሺ ሄሎ ዳጅ እንዴት ነህ አሎ ፒስ ነው አው ፒስ ነው ዛሬም የሚከራይ ቤት ፈልገ ነው አው ሌላ ምን ፈልጋለሁ ብለ ነው አይ አንተ ነገር በቃ አንድ ቤት ውስጥ ከአንድ ወር በላይ አትቆይም ማለት ያው ያከራዮቹ ነገር ታውቀው ይለ ያው ችግሮች ሴቶቹ ናቸው ለምን አንዷን አግብታ አትቀመጥም አሁን ሁሉ ምክር ፈልጌ አይደለም የደወልኩት ቤት እንድትፈልግልኝ ነው አይ እኔ ነገር በማገባኝ ገብቼ ዘባረኩኝ አይደል እሺ አንድ ቤት አለ ባለቤቱን አውርቼ ደውልልሃለሁ እሺ ፍጠን እሺ በቃ ያው ወደዛ መሄድ ነው በቃ ቻው እሺ ቻው ምን አለ በታ አንተ ምን አደም ዝም ያን ነገር አጥራሽ ነው ለታደራችሁ ጋሼ እንዴ ደልዬ አይ ክብየው አንተ አለ እንዴ አለው ተጠፋፋ አይደል ጋሼ ይሄ ቀና ተጠፋፋ ይስት ዘመድ እንዴ መጀመሪያው ደላላ ተስጋ ዘመዱ አንድ ክብር የሚከራይ ቤት ያለው ሰው ይሻላል አይደለም? አረ እንደዛ አይደለም ጋሽ ነው እንጂ አረ እንደዛ አይደለም ጋሽ የነገሮች አለመመቻቸት ጭጮ ደሞ አድጎ ይለ እንደ ይበጣ ልጅ ወለድ እንጂ ደሞ ማደግ ይቀራል ነው ማሙሽ ስንት አመት ሆነ 6 ጋሽ እውነቱን ነው 6 አመት ሞላው አይገርም 6 አመት ሆነ በጣም ይገርማል እና 6 አመት ስለሞላው ነው አቤቱን ለማከራየት የወሰኑት እንዴት እንዴ ያው ጩጬው ወንድም ያስፈልጋል ብለው አስበው ይሆናላ ታሲዳ ይሄ ደጅ ለደጅ ምታማኛ ሰው ደግሞ ቤቴ ድረስ መተን ሰርበይ ነው እንዴ አረጋሽ ለጫዋታ እኮ ነው እንዴ በማን በነብስ ነው በማን ህይወት ማን ይጫወታል በኔ ህይወት ነው አንተ ምትጫወተው እሺ ጋሽ ይቀርታ ሁለተኛ ደግሞ ባደግሞ ነው የሚሻለው አንተ ሰውዬ ከዚህ በኋላ አያቴን በታናደደው ፈነክታል ወሽ እኔ አንበሳ አይ አይደለም የመውለድን ጥቅም አየው ምንም ቢሆን ዘርዘር ነው ገባል እኔም በሰል አይዞሽ አሁን ታረጋጊ ሰላም ነሽ እና አሁን ቤቱን ሊያከራይ ነው የሚባል ወሬ ሰምተን የመጣው ማለት ነው አዎ
ሰውየውን አናገርከው? አዎ አናግሬያቸዋለሁ ግን ቤቴ ለወንድ አላከራይም ብለዋል። ምን ማለት ነው ለወንድ አላከራይም ማለት? ለሴት ወይ ለሽማግሌ ካልሆነ ለወጣት ወንድ ቤቴን አላከራይም ብለዋል። ለምን? ከዚህ በፊት ቤታቸውን ለወንድ አከራይተው ልጃቸውን አስረግዞ ስለጠፋ መሰለኝ ቤታቸውን አላከራይም ያሉት። አሁንም ከስድስት ዓመት በኋላ ነው የሚያከራዩት። ቸግሯቸው ነው መሰለኝ። እና እሺ ቆይ ምን ተሻለ? ትንሽ ከታገስክ ሌላ ቦታ መገኘቱ አይቀርም። ችግሩ እኮ ለመታገስ አለመቻል ነው። ወይ ደግሞ ሌላ ቦታ አልፈልግልህ እንዴ? ከዚህ ርቃል እንዴ? ትንሽ አይ ምርኮ እንኳን ይቅርብኝ። ስለዚህ ትንሽ ታገሳ። ወይ ካልሆነ ለምን እኔ ሰውየውን አላናግረው? አረ ደረቅ ናቸው የሚሰሙ አይመስለኝም። ግድ የለም እኔ ካወሯቸው የሆነ ነገር ሊቀየር ይችላል። እሺ ሞክር። በቃ እሺ መጣሁ ጠብቀኝ። ያውልኝ እኔ ማለት እጅግ ወሳኝና አስፈላጊ ነገር ግን ምን ዋጋ አለው ነበር ብቻ ሆኖ ቀረ። ያውልህ አሁን አዳምጥ፣ ልብ ብለህ አዳምጥ። ያባት ዕዳ ለልጅ ይባል ነበር ድሮ፣ ባያት ዕዳ ገባው እኔማ ዘንድሮ ይላል። ምን ማለቱ ነው? ምን ማለቱ ነው? እስቲ አሁን ከዚህ ላይ ህብረ ቃሉ እናውጣ። አንተ ምራቂ አሁን ባንቺ ቤት ከዚህ ጥያቄ ማምለጥሽ ነው። ቤቢ አባታሉ አባቴ አይደለም አያቴን። እና አባት ማነው? ምን አገባ? ለምን መጣች? አያትህን ፈልገን ነዋ። ቅድም የመጣሁት ልጅ ነኝ። ረስተኸኝ ነው እንዴ? አሀ አሁንም የመጣኸው እንደ ቅድሞ አያቴን ልታናድደው ነው? እንደዛ ከሆነ ይኸውልህ እናቴ ተሞት ተነክቷል። በል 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 አስገባን። ና በላት ጎንጭት ናጅ ይቤው አንተ ነህ? አዎ
لهاتهم قرم وندم بتعب ده سلنيان ونتين منه غواص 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 يا الدنيا بتون نديهات كم كامي بتعب ما يسبل قاتل أربعة أرند زار اللهم غش ثانية من قرأت كابورنيا لشتنا قولي جالك كابورنيا مكرا يوسونو أنت سام يا ماندي إيه بيت لون ده كرا يمالكوم سما بلونيا لكن لا سما كرايت شلال سما كرايت شلال أردو كشلال قومني أنت سام يشرعين ده يعنده من دعامة رودة فنودي باي إني لا سما كرا يوسيدنا بالوت اسمعوا من الناس يا مال هاني من؟ أونا آه. أونا فينا وين؟ آه قاشي أونا تنا. عندي ثلاثة دفافر، عندي ثلاثة دفافر. منو أنت دفرت لني بارك لي؟ ليك كويت ولا ولا مبزير إلا وكونا بتمسلو أنت. وإيش كذاري منو نحن؟ وشم برس تونا عند ما ترني رجعت أجاني. آه وعليهم. تاري من هنا هنا؟ ياو الناطن أباطين بالجنة ناتوت ما دقو بيت سلا دقوين منو من ماك أنا قران لبر اندزات ورس يا سازنا لا يبزوني أباطا لهم ياو لهم اني أسكر سهل منو شكر يلي انك أقرنا اني أسكر سهل سلازي تسمع ما تشو مالتنا عرباك سلام رهن لما تريد سو ومن أجر كوي يورنو لم تعتدفن عليه. عندي بق أنت كوميشن لما جينا سبب بق هولو نجر سوري بانك تمون على بيت عندي. أري لبته. هو أي تاري. يا ولس الجمال نبرس من يلقي. أبرام. بس تقو أنت سوي يزم بارن دي سوي نجر مدي. من ماله تنو. هو يجوا. يا ولس الجبرة. الزبية توسط سكافر لقى جزية تكرايته من ورث سلال. جن يها ميهانو ديت مسلا. ይሄ ነገር አብሮ ስታለ ግዜ ብቻ ይሄ ነገር ከተወገደ በኋላ ግን በማግስቱ እዚህ መኖር አይቻል ለቀው ልቅ በዚህ ተስማማለ አሃው ይስማማልሽ አንተ ተነስተ ወጣ እሺ በቃ ከዚህ በኋላ ምንም አለ ይኸውልህ ማን ጀብራ አንተ ቃል ጀምጣት ይችላል ያው መቼም በክፍያው ጉዳይ ነግሯል አይደል አው ሁሉንም ነገር አቻው أريد تنفس بيت؟ أسمون قبنكو وكمان جبرا بخلا تكراجي اللب جبرا نورد أهم بيت وقت موريم سلالي اللب سلو سنائي إنشي باشي بتأمن منا مساكر ودين وعلا يروب أبيت فطاري أبيت منو نمو تسمي بسمع انت جنب بتام مغرمس هنا ونتول لمناغر مجمريا سنغرين يجل حسابو نوبي نبر باون ساعات اكو اغريتو علي ميدمطو يجلوچ حسابو انديت من انديت عالو اون اغريتوان اندفلغو يزورونا ياستدادروت يالو تيتشال حساب سلالاتو يمسلا هاي مسلي ግን ከማንም በላይ ተሰሚነትና ድጋፍ አላችሁ ይሄ ማለት ደግሞ የጅሎች ሐሳብ ከሞራን ሐሳብ በላይ የተደመጠ ነው ማለት ነው ይሆናል እኔ መለገ እቃንስ ታስገባ አጋጃት ፈልግ አይ አልፈልግ ማንታ ትቸገር እኔ ራሴ አስገባዋለሁ እሺ ቢስ سلام ابراهيم ابالالو يوردانوس
የጋሽ ብቻኛ ሴት ልጅ አንቺ ነሽ? አዎ ነው። ኦኬ። እኔ ደግሞ አብርሃም እባላለሁ። የጋሽ ብቻኛ ወንድ ተከራይ ነኝ። ተከራይ? አዎ። ዛሬ ነው እንደውም ቀን አስገብቼ የጨረስኩት። እንኳን በሰላም ገባህ። እንኳን ደህና ቆየሽ። ደናል ከበይ እንዴት ዋልሽ? ቤቱን ያከራዩ ለወንድ ነው እንዴ? አዎ። ምን ነው ችግር አለ? አረ የለው፣ ለወንድ አላከራይም ስለሰምች ስለነበር ነው። ለወንድ ድንቄም ወንድ። እስቲ እባክሽ እናቴ ግፋት ታስወሪኝ። ማለት አልገባኝም። እኔስ መች ገባኝ? ይኸውልሽ ሀሳቡን የማይቀይር ሬሳ ብቻ ነው። እኔ አሁን ሀሳቤን ቀይሬ ነው ያከራየሁት። እሺ ግን አባዬ፣ በኋላ ግን የሆነ ነገር እንዳያደርግሽ እያልክ እንዳታሳብቀኝ። አይ እስቲ ባረገሽና እንደ ጉዱን ባየ ነው። እውነት ወንድ ወጥቶታል። እንደው እሺ፣ እኔን ግን አያገባኝም። ሲጀመር ማን ያገባሻል? አለ ነው ፍላጎትሽን ነው እየነገርሽን ያለው። የምን ፍላጎት? እሱንማ አንቺ ንገሪኝ እንጂ እኔ ምን አውቃለሁ። ከገባሽ ጀምሮ ወሬሽ ሁሉ ቢያረገኝስ ቢያረገኝስ ነው። ቆይ ችግርሽ ምንድን ነው? አረ እኔ ምንም ችግር የለብኝም። እራስ ስትል የነበረውን ነገር ነው የደገምኩት። እና ደግሞ ሁለተኛ አልደግመውም። ለአሁኑም በጣም ይቅርታ። ጅራፍ ራሱ ገርፎ ራሱ ይጮኋል አሉ። እንደ ስላኮረፍሽ ልክ የሆንች ይመስልሻል እንዴ? ብሩ ገባል አይደል? አይ እኔ ፍቅር ደርሶኛል። በጣም ነው የማመሰግነው። ተው እንጂ አትሟዘዝ። የምን ምስጋና ነው? ይልቅ በጣም ናፍቀኛል። እኔም በጣም ናፍቀሽኛል። አንቺን ከመናፈቄ የተነሳ ይኸው በናፍቆትሽ መንምኜ ማለቄ ነው። እኔ ማር፣ በቻልኩት ፍጥነት በቅርቡ እመጣለሁ። እሺ እሺ፣ እኔ ፍቅር እጠብቅሻለሁ። አሁን በቃ ስልኬ ቻርጅ ሊዘጋ ነው። ደህና ደሪ። እሺ ደህና ደሪ። እኔ ውድባል እናቴ፣ ምን ሆነሽ ነው? ምንም ማለት ነው። እና ለምንድን ነው ዝም ብለሽ የምታለቅሽው? ከአያቴ ጋር ተጣልተሽ ነው? አይ ከማንም ጋር ተጣላሁም እንጂ ዝም ብዬ። እና ለምንድን ነው ዝም ብለሽ የምታለቅሽው? እኔ እኮ አንቺ ሲከፋሽ ይከፋል። እሺ የእኔ ልጅ፣ ሁለተኛ አለቅስም። ደግሞ እኮ አንተ ስላለኝ ደስተኛ ነኝ። እና ደህና ደርሽ። እንዴት አደርክ? ደህና ነኝ። ለምርክ ምንም አይደለም፣ ግን በደንብ የሚያላምደኝ ሰው ሳያስፈልገኝ አይቀርም። ማለት አንቺ አታስለምጂኝ? በይ ሂድ፣ እናት ቆማ እየጠበቀች ነው። እሺ ደግሞ አባት፣ የትላንቱን ቀን እኮ አወቅኩ። እሺ ህብረ ቃሉ ምንድን ነው? ሀያ ተዳገም አንበሳ አንበሳ ጎበዝ እኮ ነሽ። እሺ ሰሙስ? የአባት እዳ ለልጅ አባት አባት ይላል። አባት እንሳ እንዳለል መቼም እርግማን ነው። በይ ሂጂ ሂጂ። ወይ ታሪክ ደህና ዋል። ሄሎ ሄሎ፣ ማሪ እንዴት ነህ? አለሁልሽ። እንዴት ነሽ? መጣሽ እንዴ? አዎ መጥቻለሁ፣ ግን የነገርከኝ አቅጣጫ ሳይጠፋብኝ አይቀርም። የቱ ጋር ነሽ ታዲያ? ኦኬ እሺ እሺ፣ በቃ እዛው ጋር ጠብቂኝ፣ አሁን መጣሁ።
እሺ እኔ ቆንጆ ምን አይነት ቡድን ወንከስ ሆነ? ምንድን ነው የምታሳይ? እንዴ? ምን አዩ ጋሽ? እንዴት ምን አዩ? አሁን እቺን ምታህል ልጅ አምጥተህ ምን ልታደርጋት ነው እዚህ ቤት ውስጥ? መቼም ከኔ የተሻለ ችግርን አንተ ራስህ ታውቀዋለህ አይደለም? ምን ልታደርግ ነው? ነው ወይስ ውሸትን ነው? አረ በጭራሽ ጋሽ እንደሱ አይደለም። ለኔ ነገርከኝ ነገር እውነት ከሆነ እቺ ልጅ ምን ልታደርግ ነው? ምንም? አረ ምንም? እንዴት ምንም ማለት? ሰናይት ንጹህ እህቴ ናት። እርሶ እንዳሰቡት በመካከላችን ምንም አይነት ግንኙነት የለም። ቆይ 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 እቺን እርግጥ አርገ ንገረኝ። ያንድ አባት ያንድ እናት ልጆች ናቸው? አረ አይደለም። ታዲያ ምን ነው እቴናት ብትል? ያው መወለድ ቋንቋ ነው ይባል የለ? ለዛ ነው። ቆይ ቆይ ይሄን ፍልስፍና እናውጣና ዘጣለን። እንደዚህ ትለኛለህ እንዴ? ያንድ ወንድና ሴት ንጹህ ግንኙነት የሚሆነው ተሰማለህ? ወንድምና እህት ያንድ አባት ያንድ እናት ልጆች ሲሆኑ፣ አለበለዚያ ደግሞ በሃይማኖት ሲተሳሰሩ ነው። እዛ ውጭ ያለ ግንኙነት ግን ቀኑን ነው የሚጠብቅ። ቀኑ የደረሰ ቀን ይገባሃል አይደል? አዎ ገብቶኛል ጋሽ። በጣም ጥሩ። አንተ ደግሞ ችግርን ታውቀዋለህ አይደል? ስለዚህ የማትበላው ምግብ ባታዝ ጥሩ። እሺ ጋሽ። በልጋው ሂደትን አታስጠብቃት። ዘንድሮ መሽንጉር ነው ያሰኝ አፈር ልብላችሁ የበይ ተመልካሽ አርጎ ፈጠረ። አይ ወንድ ልጅ አይ ያለ መከራ። አንተ የት ጠፋ? ከአከራዬ ጋር አጠር ያለች ስብሰባ ነበረችብኝ። ስለምን ጉዳይ? ስለ አንቺ ነዋ። ማለት ስለ እኔ ምን? እዚህ ግቢ ስገባ አንድ ስምምነት ነበረኝ። እሱን ስምምነት አንስቶ ነው ሲጨቃጨቁኝ የነበረው። ምንድን ነው ስምምነቱ? እንግዲህ ስምምነቱ እዚህ ግቢ ስትገባ ምንም ነገር ይዘህ ከመጣ ከኔ ጋር ሼር ነው የምንካፈለው ብለውኝ ነበር። ይሄ ደግሞ ምን የሚሉ ስምምነት ነው? የአከራይና የተከራይ ስምምነት ነው። ከዛ ምን አሉ መሰለሽ? ልጅቷን ብዙ አታቆያት ቶሎ ልቀቅልኝ፣ ምንም በሆነ እኮ ወልድሃለሁ አባትህም እሆናለሁ አይሉኝ መሰለሽ። ከዛ ሳንተ ምን አልካቸው? ምን እንድላቸው ነው የምጠብቂው? እኔ አንቺ ባል ቆፍጠን ብዬ ይሄ በጋራ የሚጠቀሙት ንብረት አይደለም የግል ንብረቴ ነው አልኳቸው። ክፉ። አቤት። ምን አለበት እሳቸው የሚጠቀሙ ባይወልዱህም እኮ አባት ናቸው። ኧረ እሳቸውን በጋራ ይጠቀሙሽ። እንኳን እሳቸው በጋራ ሊጠቀሙ ይቅርና እኔ ለራሴ አልበቃሽኝም። እናቴ ለምንድን ነው ግን አንቺ እስካሁን ድረስ የምትማር? ማለት አልገባኝም። የጓደኛዬ የናቲ እናት ተመርቃ ስራ እየሰራች ነው። ከየነህ ጓደኛ እናት ማነው? ትልቅ እንዳየዋ ከሆነ እሷ ነች። ይሄ ማለት ገና ያንተ እናት ልጅ ስለሆነች ትምህርቷን ያልጨረሰችው። ግን እኔ ስትወልጂኝ ትምህርት አቋርጠሽ ነበር? አዎ ልታም ተቋርጬ ነበር። ስለዚህ በእኔ ምክንያት ነው እስካሁን ያልተመረቅሽው? አይደለም ፈጣሪ ቀድሞ በአንተ ሊመርቀኝ ስለፈለገን ይሄኛውን ያዘገየው። የአንተ እናት መሆን ደግሞ ከየትኛውም ስኬት በላይ ነው። እሺ እኔ የምልሽ የተነጋገረውን ነገር እንዴት አደረግሽ?
ዳድ ከተሳምንት ነው የሚመጣው ስለዚህ ከማሙን ጋር ከመጫጫቅ አንደኛውን እሱ ሲመጣ ጨምሬ ይቀበልን አይሻል ሱማ አውሻል ግን በርግጠኝነት የሚመጡ ከሆነ ጥሩ ሐሳብ ይመስለኛል አዎ ይመጣል በርግጠኛ ነኝ እሺ እኔ ፍቅር በቃ ተንሽ ይመጣ እሺ ኦ ይወድ እንዴት ነሽ? ደህና ነኝ። አንተ ጽጌ ደህና ነህ? ደህና ነኝ። ትምህርት እንዴት ነው? ቆይ ግን እኔ ምልህ ለምንድን ነው ቤት መተህ ማትጫወተው? ነው ወይንስ አንተም እንደናተ ሰው ማላመድ አትወደም? ይሄው ልጅ ጆ ከዚህ በኋላ ነው ቤት መምጣት ትችላለህ ጓደኛ ሙሻ እኔ ጋር መተህ እንጫወታለን እሺ? ጎበዝ ልጅ ቆንጆ ምን ያደረክ ነው? የሷን ትኩረት ለመሳብ እየሞከርክ ነው? እንጂ ያለሽልኝ የሷን ትኩረት ምን ያረግልኛል? አልቀለድኩም ባክ ይበረኝ ነው። አረ መቀናቱ ነው? እንዴ ስትቀኝ እኮ ነው የሚያምብሽ። ሄድስቲ አብርሃምን ጥራው እና ና ብቻውን ባዶ ቤቲንግ ምን ያረጋል? እና ቡና እየጠጣ ትጫወታለህ ነው? ሂድ ጥራው። ወሽ አንበሳ። ሳይ ማን ነው ግቡ? እንዴ? ወዲን አንተ እንዴ? ምን ነው ከመሸ መጣ? አይ አያቴ ና ቡና ጠጣ በለው ብሎኝ። እሺ መጣው። አንበሳው መጣ ምን አለ? እሺ መጣለው ብሎ ወሽ በያሁን ይኸውልሽ አንቺ ነገ ጠዋት ተማር ቤት ገቢ ስለሆንሽ ግቢ እና በግቢት። አይ ቡናውን ልጨርስና ነው ያስተኛዋለሁ። ለምን ሲባል እኔ ለብቻው መተኛት እኮ መልመድ አለበት ወንድ ልጅ ነው። እንዴ ተፈራለህ እንዴ? አረ እኔ አልፈራም። ወሽ ወንድ ልጅ ደሞ ይፈራል እንዴ? ተማሽልኛል እንዴ? ከዚህ በኋላ ብቻዬን ነው መተኝ። ብቻን የማታድረው እኮ ገና ህፃን ስለሆንክ ነው። አያቴ የወንድ ህፃን የለውም ብሎኛል። ወንድ ኮንሽ ችግርን መጋፈጥ ያለብሽ ከህፃንነትሽ ጀምሮ ነው። አሰየን ያበሳ አሰየን ያበሳ። ለዛሬ ይሄን ያህል ታነጀብክብን በቂ ነው። አሁን ግባ እናተኛ። ይሄ ይልግባ ወበስ ሳይ ወራተን እኮ ነው የኔ ወጣት ይያለው። አቤት ሰውነት አቤት ቁመና አቤት አቤት ወይ ታሪክ እኔ ለማየት የማይወጣል ነበር። በዛ ላይ ደግሞ ይወድ ጸውሪ እዚህ ድረስ ድፍት ያለ ነበር። እንዲያባይ ከናቲ ጋር ስትገናኝ ጸውሪ ድፍት ያለ ነበር እንዴ? አይደለም እኔ ስወልድ ድምሮ መላጣ ነው። ምን ትላለሽ እቺ? እናላልኩ እኔ በዛ ሰፈር ውስጥ ሳልፍ እኔን ለማየት አጥር ላይ የማይጠላጥል ሴት ማነች? አይደለም ሴት ወንዱ ከዚች እናት በስተቀር ወነ ዘንድ ነው። ለምን እንም ኮንት ተነበረ? ለምን እንዶም መጀመሪያ ከባድማ ማየት የተሳናት ሁሉ ትመስለኝ ነበር። እንጂ እኔ በዛ ሰፈር ውስጥ ሳልፍ እኔን አይታ ማለሽ የምትችል ምን ቁርጥ ያረጋት ሴት ነች? እንዶም መሳስቦ ያንን ሁሉ ቆንጆ ኮሮዳት እሷን ያገባሁት እልህ ይዞኝ እንጂ ቆንጆ ሆናል ነበር። እንዴ ምን ነው ቪዲዮሽን ጣልሽው? ዋሻው እናቷ እኮ ስለምትመስል እሷን ስለምትመስል የተናደደች። በእናቷ ቆጣችማ በጣም ቆንጆ ነች ማለት ነው። አረ ቆንጆ ናት ተመቻች? አዎ አዎ። አይ ማለቴ ለጨዋታው ነው። አረ ጨዋታው ነው። ማን አብርሃም? አቤት። ያው እንግዲህ ቡናውን ጠጥተህ ጨርሰሃል አይደል? አዎ። ይበቃል እኔ ያህልም ተጫውተናል። አዎ። አይደለም እንግዲህ እንደማለት እንዴ እኛም እኮ እንደ ሰው እንቅልፍ ያምረናል። እሺ ደህና አደሩ። ደህና አደሩ። ወይ ተረሽነት ግን ነጥኝ
በገዛ እጄ ቤቴ ድረስ ጠርቼ ልጄን ላስበላ ወጭ ወንድሜ እንደ ወደደ ነበር አንድ ነው በተለይ ሴት ልጅ ጉዱን አላወቅሽ አንቺ ለነገሩ ጉዱንም ብታውቂ እኔ ማስገርዤ ብለሽ ልጅቴ ይሆናል አቤት ደብሎስ ትሽከረከረኛለህ አቤት በስማ ወልደ መንፈስ ቅዱስ የርኩስ ሀሳብ ተርጉ በስመ መንፈስ ውስጥ አንቺ ልጀረ እባክሽ ተኝ እባክሽ እኔ ደህና ነኝ አንቺ ትምህርት ቤትሽ ሂጂ እኮ ነው የምልሽ ቅድም አሙኛ ስትላል ነበር እንዴ ምናልባት እኮ ደም ከፍ ብሎ ሊሆን ይችላል ስለዚህ ሂድ መታየት አለብህ ነገርኩሽ እኮ አሙሻል እንዴ ምንም አልገባኝም እንዴ መሄድም ካለብኝ እኮ እኔ ራሴ መሄድ እችላለሁ አይቻልም አብረን እንሄድ እኮ ትምህርትሽን ቀርተሽ ነው ማለት ነው ደህና አደራችሁ እንዴት አደርክ ልጅ አብርሃም እግዚአብሔር ይመስገን ምን ነው ችግር አለ እንዴ አይ ኧረ ምንም የለም ምንም ችግር የለም አለ አንቺ ምን ልትይ ነው ምን አሙሻል ምንድነው ችግሩ ምንም አይደለም አንተ ወደ ምትሄድበት ልጅ አብራ አሞት ሆስፒታል አልሄድም እኮ ብሎኝ ነው እንዴ አሁን እሱን ቆጣይ ነው ለሱም ትነግሪው እኔ ልውሰድ ስለው አንቺ ትምህርት ቤት ሂጂ እኔ ብቻ የምሄድ እችላለሁ ይለኛል እንደማይሄድ እኮ እርግጠኛ ነኝ እና አሁን የሰው ሰው ምን አርግ ነው የምትይው የምትሄድበት ከሌለ አባት መስፈት ስለዋለ የበደን ያለማለ አንቺ ጥዩ ምን ሆነሻል የምትሄድበት አለ የለኝም ችግር የለውም አብረን መሄድ እንችላለን እሺ በጣም አመሰግናለሁ በቃ የህክምና ካርድ ይዤ ልምጣ እሺ እንግዲህ ታመጣ ምን ይደረጋል ምንም ማለት ችግር የለም። አባዬ ደሞ እንዳታስቸግረው እሺ? ዝም ብላ አሁን ሰው ምታስጨንቆሶ። እኔ ነኝ በሽታዬን የማውቀው። ተመልከት እንግዲህ የደም ግፊትና ክፉ ጎረቤት አንድ አይነት ናቸው። ለምን ሰላም ስትሆን አይውዱ? ቱግ ይላል። ታዲያ ለእንደዚህ አይነቱ በሽታ መጨነቅ ያስፈልጋል? ስማ ያው ልጅ ስለሆነች መጨነቁ አገድ ነው በዛ ላይ ደግሞ እኮ ምርመራ ማድረግ ምንም ጉዳት የለውም ጥቅም እንጂ እሱስ ልክ ነህ እኔም በሆነ እኮ የጠፍቶኝ እኮ አይደለም እንደው በቃ ብስጭት ስለሚያደርገኝ ነገሩ ምን ያስጨንቃል መተው አለብኝ ብዬ ስለማስበው ነው እንጂ እሱስ ልክ ነህ አንተም ልክ ነህ ያስጨንቃል በሽታው ተባረክ እኔ ብለው ልጅ አብረ ያንን ጉዳይ ምን አደረግ? የቱን ጉዳይ? እሱ ነው እንዴ? ለጊዜው እንኳን ምንም አላሰብኩኝም። እንዴ? ደህና ነገር የተሸከምክ መሰለህ እንዴ? ቆይ አሁን እድሜ ስንት ነው? 32። የመድኃኒዓለም ያለ ምን ነው አብርሃም? ሞተ እስክትገነዝ ነው እንዴ የምጠብቀው? 32 ዓመት እኮ በጣም ትልቅ እድሜ ነው። ልጅ ወልዶ የመሰማ ጊዜ እኮ ነው። እሱማ አልክ ነው። ይኸውልህ በኋላ ታደስ አልነገረኝም እንዳትል። ከነሸለፈት ትሞትና ኃጢአቱ ያንተ ነው። እሺ ጋሽ ያስብበታል። ይሻላል። በል አሁን ከኔ ጋር ቀን ሙሉ ስትንከራተት ነው እኮ ሆስፒታል ግባና አረፍ። እሺ አባዬ ይቷል። እዚያ ቤት መስከን ደናሽ እንዴ? አብርሃም ጥሎ ሄዶ ነው? አይ ያረ ጥሎኝ ያለ ደምን እኔ ግባና አረፍ በል ብየው ነው። እንደዛ ነው እንዴ? ወጭ በያ። አይ የሚበላ ነገር ሰርች ላምጣልሽ። እሺ አመሰግናለሁ። ለምን አባቴ ስለተንከባከብከኝ? አረ እኛን የሚከበር ነገር አይደለም፣ ቀላል ነገር ነው።
ከምሬ ነው ዛሬ አርክሊ ነገር ለኔ ትልቅ ነገር ነው ይሄን ያል እንግዲህ እንደዚህ ካከበርሽ በመስጋና ብቻ እንፋታ እሺ ምን ላድርግልኝ ምን ታረጊልኛለሽ መስ እንዴ ጓደኛዬ እንዴት ነህ ደህና ነኝ ደሞ እናቴንም ጓደኛ አደረካት አዎ ምን ችግር አለው አይ የለው ግን በአንድ ቤት ሁለት ሰው ዘር ማጥፋት ነው እንዲያስከ እንዴ አንተ ይሄንኮ አያቴንም ጓደኛ አደርገዋለሁ አይደል አዎ እሳቸውም ጓደኛዬ ናቸው አይ አያቴ እንኳን ገና ጓደኛ ነው ለምን ጓደኛ ቢሆን ኖሮ አንተ ያካተውራው ነበር በልሻው ውስጥ ግባ ግባ እሺ እናቴ ጋባ ቻው በቃ ጓደኛዬ ወዬ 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 እሺ ተስማምቻለሁ እሺ ሰበ ፈጥሮ ግን መቅረት አይቻለሁ አይ አልቀር እሺ በቃ ግቢ እሺ በልሽ ቻው ብሩ ደረሰ በቃሌ መሰረት ከጠየቀኝ በላይ አስቀምጫለሁ አዎ ደርሶኛል አመሰግናለሁ አንተ ከመቼ ወዲህ ነው ደሞ እኔ ማመስገን የጀመርከው ይልቅ በጣም ናፍቀኛል እንገናኝ እንገናኛለን እኔም ናፍቀሽኛል እና ነገ ቤት ልምጣ አይ ነገ እንኳን አልችልም ቀጠሮ አለኝ በጊዜ ከጨረስኩ ደውልልሻለሁ እሺ ደና ደሪ በቃ ደና ደሪ አንቺ ግን በጣም ትገርሚያለሽ እንዴ ምን አጥፎ አሁን ቡና ጋብዘሽ ጋብስኩልቲ ነው አንተ አይደል እንዴ ቡና ጋብዥኝ ያልከኝ እኔማ ሸሚዝ ሆይ ነው የምርህ ነው አዎ የምርህ ነው ቋንጭ በግልጽ ካልተነገረሽ አይገባሽም እንዴ? ወይ አባቢም ታረውኩም ነበር። እሻው ምድም ትፈልገም ትፈልገው ልጋብስ። አቅምሽ ምን ያህል ነው? እ? ወረስቼው ለካ ተማሪ ነሽ። በቃ የሆነም ወስድሽ ቦታ አለ ዛብረን እንሄዳለን። የት? ቦታው እንዴት አየሽ? በጣም አሪፍ ነው። ሲከፋህና ስትደሰት እዚህ ነው የምትመጣው? ለካማርና ፊልም ላይ እንዳለው ማለት ነው? ስካውን አይደለም ከዚህ በኋላ ግን ምናልባት ሊሆን ይችላል በምን ምክንያት ባንቺ ምክንያት አልገባኝም ያው ጓደኝነታችን አድጎ ለመጣራት ከበቃን አንቺም ፍለጋ እዚህ ቦታ ለመጣ ይችላል አሁንም አልገባኝም ተይው በቃ እርሽ አሁን ለምን ተጀመረ ያቄ በጣም ለሽውከ ያዱ አይደልከን መሸነው የካቲት 23 1888 አንበሳ እሺ የካራ ማራስ አይደልከን መሸነው ካቲት 26 1970 ወበዝ እሺ ያርበኞች አይ በመከር በጣም ቀላል ግንቦታ አይ ግንቦታ ምን ደከመ እንዴ? እንዴት ሆኖ ነው ግንቦታ ያርበኞች ቀን የሚሆነው? ወይ ታሪክ ግንቦታ አይበል? ለነገሩ ግንቦት 7 ማለት አንተ ሆነህ ነው። አዎ እንጂ የጥያቄ መቼም ጠፍቶ አይደለም። አድዋን አውቀህ ግንቦታ አይጠፋህ? ደክሟል አይደል? አዎ ቢደክም ነው። ወይ ታሪክ እኔ ለሁሉም ነገር አመስጋኝ ነኝ። የተፈጠረው ነገር በሙሉ ለበጎ እንደሆነ ነው የማምነው። ያኔ ባመንኩ ሰው በከደም ፈጣሪ ግን የማልደራደርበት ልሰጥቶኛል። ሀብት፣ ንብረት፣ ጥሩ ትዳር ያላቸው ስንቶች ናቸው በልጅ ጦት የሚሰቃዩት። ታዲያ ፈጣሪ ለኔ ያደረገው ነገር አይበልጥም? እና እኔ ካላመሰግንኩት ማን ያመሰግነዋል? ጥሩ ምልከታ ነው። ሁሉም ሰው እንዳንቺ ማሰብ ይችላል ደስተኛ ሆኖ መኖር የሚችል ይመስለኛል አዎ በትክክል ደስተኛ ይሆናል
ምክንያቱም ሀዘንም ደስታም የምርጫ ጉዳይ ነው። ልክ ነሽ። በገዛጄ ነው ደስታዬን አጣሁት። ምን አልከኝ? አይ ምንም። እሺ ያንተ ንገረኝ። ምን ልንገርሽ? ፍቅረኛ ባለፈው ቤት የመጣችው ልጅ ነች? ማሰኒ? አረ ፍቅረኛ አይደለችም፣ አብሮ አደጌ ነች። ማለቴ ልክ እንደ እቴ በጣም የቅርብ ጓደኛዬ ነች። እሺ እንሂድ አይደል? እንችላለን፣ እንሂድ። እኔ የምልሽ ምርቃትሽ ምን ያህል ጊዜ ቀረው? አንድ ወር። ዛሬ አንድ ወር ምንም አላልሽኝም እኮ። ማለት እንዴት? ለምርቃትሽ ምንም የሚያስፈልግ ነገር የለም? አይ ምንም አያስፈልገኝም። እንዴት ነው የሚያስፈልገው? ምርቃትሽ አይደል እንዴ? አዎ እሱማ። ግን አባዬ እኔ ምንም አልፈልግ። እንደዚህማ ብሎ ነገር የለም። ስሚ፣ እኔ ታደሰማ ለዚህ ለዚህ አላንስም። አንቺ አንድ ልጅ እንደው ድሬ ባልደግሽ ሰፈርተኛው እንትን ባል ለምርቃትሽ እንደው ይህን ሰፈር ጠርቼ ማንጫጫት የለብኝም እንዴ? ኩራቱ ምን ላይ ነው? ይሄማ አይሆንም። አሁን ነገ ባንክ እንሄዳለን፣ ታዋጭና የሚያስፈልግሽ ያህል ወስደሽ የምትፈልጊውን ነገር ታደርጊያለሽ። እንዴ? አይ አባዬ። አይ እንግዲህ ነገርኩሽ። የምን አትርፊ ነው? ጭራሽ ለአንድ ልጅ ለአንቺ ልነስ እንዴ? አያቴ፣ እኔም እኮ ቀጣይ ወር ነው የምመረቅ እና ለእኔም ብር ያስፈልገኛል ነው። አይዞ፣ ችግር የለም። ነገ ለእናትሽ ይወጣ አብሮ ይወጣልህና የሚያስፈልግ ነገር ይገዛልሃል። እሺ። አሁን ሂድና አብርሃም ና ቡና ጠጣ በል። ወይ አንበሳ ማን ነው? አብርሽ። ወይ ጓደኛዬ። አያቴ ናና ቡና ጠጣ ብሏል። አይ ዛሬ እንኳን አሞኛል፣ ይቅርብኝ ብሏል በልልኝ። እሺ እሺ። ግን ካመመ ለምን ሆስፒታል አትሄድ? ችግር የለውም አቤሌ፣ አሁን ስተኔቶኛል፣ ቀላል ህመም ነው። እሺ እሺ። በቃ ደህና ቻው። በቃ መጣ። ምን አለ? ራሴን ስላመመኝ አልመጣም። አይ ምን ይሆን? አይ እንግዲህ የብቸኝነት ክፋቱ ይሄ ነው። ይህን አንድ አጋር ብትኖሮ ኖሮ በሽታውን የሚረሳው ነበር። ደግሞ አጋር ውስጥ የት ይገኛል? ልገኝስ ብል ደግሞ ከዛ በፊት ብዙ ሊያስወግድ የሚገባው ነገር አለ። እስቲ እባክሽ ክኒንና አንድ ሲኒ ቡና ውሰጅና ስጭኝ። ማኔ እና እኔ ነኝ። እንዴት አንቺ ተቀልብሽኝ? ታይ በተነስና ውሰኝ ነስል። ይግቡ። ደህና መሽ። እንዴት አመሸሽ? አባዬ እኔ ላከልህ ለራስ ምታቱ ጥሩ ነው። አንድ ፍሬ መድኃኒት ወጥበት ብለዋል። እሺ ወጣለ። እሺ ደህና አደር። እንዴ ቆይ እንጂ ምንድን ነው እንደዚህ መቸኮል? ደግሞ የታመመን ሰው እንደዚህ ነው እንዴ ትሪት የምታደርጊው? አይ ቶሎ ተመለሽ ብሎኛል፣ ከቆዩ ይቆጣኛል። እሺ አንድ ጥያቄ ልጠይቅሽ እና ከዛ ትሄጃለሽ። ቆይ አባትሽ ሂጂና ጠይቄው ስላሉሽ ነው የመጣሽው ወይንስ የምርም መታመም ያሳስቦሽ ነው? ቀና ብለሽ መልሽልኝ። ሄሎ፣ አንተ ደውላለሁ ብለህ ምን ጠፋህ? እንዲህ ለማለት የደወልሽው? ማለት ምን ሆነሃል? ምንም አልሆነ። እርግጠኛ ነህ? አዎ እርግጠኛ ነኝ። እሺ ለማንኛውም ከነገ ወዲያ ወደ ዱባይ እንደሚሄድ ታውቃለህ አይደል? አዎ። ስለዚህ ነገ ተገናኝተን ፈታ እንበላ። እንኳን አልችልም፣ ስራ አለ። ማለት ያለን ቀን እኮ ነገ ብቻ ነው። እንዴት ነው አልችልም የምትለው? ይህ በቃ አልችልማ፣ አስቸኳይ ስራ አለብኝ።
بزاي دمو لا 15 قران اللي متيجو مندنو اندزي لا عمت منا متيجو كواس مسج بقى استمتي نغنانا له سيريسلي يمرهنا هاو يمرهنا هاو راسي نمونيال بلا سوتينا تشاب سكو ሰናይት ለምድሮ በእናሽ አስረ ይደወልሽ ምጨቀጭቂ ማን አደሙ ሰናይት አሪሽ እንዴት ነሽ ደና ነኝ ምን ሆነ ነው ተፈው አራል ፎም አለሁ እንዴት ነሽ ደና ነኝ ስደውልልህ ለምድነው ስልክ ማታነሳው ሰሞኑን እንስራው ስለዚህ በሰላም ከሆነ እሺ ለማንኛውም ማን ይደወልኩልህ ቀጣይ ሳምንት እንደምመጣልህ ነግረነው የት ለምን ማለቴ እንዴት አልገባኝም ምን ይያልከ ነው? አረ ምንም አላልኩኝም ደስ ብሎኝ ነው እንደውም መቼ ነው የምትመጪው ብዬ ልጠይቅ ስለ አንቺ ቀርምሽ ልመጣ ነው ያልሽኝ። እንደሱ በላ እና ደሞ ያው ያልከኝንም ነገሮች ምናምን ሁሉንም ነገር አመቻችቼ እንደመጣኝ ያልከኝ ቢዝነስ እንጀምራለን አንተ ደሞ ለዛ የሚሆኑ ቦታዎችን ምናምን ያስተካክል። አቤል አንተ አቤል አትወጣም? ደህና ነሽ? አቤል አቤል እንዴት ነህ? ዛሬ አንተም አብራ ትምርት ቤት ልታደርሰኝ ነው? አዎ። ለምን? ምን አትፈልግም? እፈልጋለሁ ግን። ግን ምን? በአንዲ ከጓደኝነት ወደ እንጀራ አባትነት መሸጋገር አይከብድም? ምን? ሰቱን ተታቹ ትምርት ቤት ታደርሹኛላችሁ አታደርሹ? ቆይ ምንድነው የምታሯሩጪኝ? ቀስ ብለሽ አትጂም እንዴ? ነው ወይንስ ምትጂበት ወታለሽ? ቆይ ለምንድነው የማትወይ? ለምንድነው የምትከታተለኝ? ኤውል ይሰማይ ነው ድጋሚ አባቴ በኔ ምክንያት አንገቱን ደፋ አልፈልግም ይያልኩ ነው በቃ ተወኝ።
በጣም ማፈቅራትና ሁሉ ነገርን የሰጠዋት ፍቅረኛ ነበረች። በህይወቴ በምንም ነገር ላይ እርግጠኛ ሆኜ አላቅም ነበር። በሷ ግን በጣም እርግጠኛ ነበርኩ። እንደማገባት ልጆች ወልደን እንደምንኖር በቃ ስለወደፊት ህይወታችን ሁሉ በተስፋ የተሞላ ነበር። ግን ምን ዋጋለው? ምኞት ብቻ ተስፋ ብቻ። ምን ተፈጠረ? አገባች። ምን? እኔም በሳውት ሰማልክ እንዳንቺ ነበር የደነገጥኩት። ልታገባ አንድ ሳምንት ሲቀራት ነበር ያወቅኩት። ግን በሳውቱ ምንም ማረክ ስላልቻልኩ ዝም ምን ያልኩት። በአንድ ነገር ግን እርግጠኛ ነበርኩኝ። በምን? በሷ ምክንያት ሁሉም ሴቶች መቀጣት እንዳለባቸው። እንዴት? አሁን እሱን ማውራት ምንም ጥቅም የለውም። አንቺን ካወቅኩሽ በኋላ ነው ያረኩት የነበረው ነገር ስህተት እንደነበር የተረዳሁት። እኔን የቀረብሽኝ ንጹህ ማንነት ይዘሽ ከሆነ አሁን ከኔ ጋር መለያየትሽ ልክ ሊሆን ይችላል። ግን አንድ እርግጠኛ ሆኜ የምነግርሽ ነገር አንቺን በምንም ሁኔታ ልጎዳሽ እንደማልችል ነው። ቻው በቃ። እንዴ እረስተው ነው? ምን? አንድ ግቢ እኮ ነው የምኖረው። ምን ነው ሸይተል ተመለስ ነው እንዴ? ሰዓቱ ነው የተሾ? ወይኔ ጉዴ 3 ሰዓት ሆኗል። ዛሬ አባቴ ገደለኝ። አየሽ እኔም ከገባው አብረው ጨፍልቀው ነው የሚገሉ። እናማ አንቺ ግቢና እኔ ከ30 ደቂቃ በኋላ እገባለሁ። ይሻው? አሁን ሌላ አማራጭ የለም። እኔ በረንዳ ላይ ቆመው እየጠበቅኩሽ ነው። በቃሽ ደህና አደር። እንዴ ቆይ ግን 30 ደቂቃ ብርድ ላይ ለሚቆም ሰው ጉንጭ ብቻ መሳም ፌር ነው? እናማ እናማ እንዴ ምንድን ነው አባዬ? አላስተኛላችሁ እንትን ጫጫችሁ እንዴ? አዎ አንቺ ምን አለብሽ ታኝ? እንዴ ያብርሃም እንዴት አለ ልጅ ነው? እንዴት አለ ጥሩ ሰው ነው? አንቺ እንዴት አለ የተባረከ ነው? እንዴት ምን እንዴት አለ? እንዴት አለ ጥሩ ሰው ነው ማለት ምን አድርጎልህ ነው? አታም እንዴ አጠሩ እንዴት እንደሰመረ እኔ ቅድም አጠባብቃለሁ ብዬ
يجلس وطانتو غشتادي مدوشاونم مانتو بلو بنساونم تقبلو ايهو قدم جمرو زيجل سفرت قويتو اندي هسمرو سرو انجاني مانو مدوشاوم اجن ساكتا قطع يقرب اندي تالي تبارك سونوچ اندي منو يتيرش الو باي الو اندي من عالش يلش مدي باي باي من قرسان زقاجة قرسان زقاجة نفسونا من نترو يقول لك أونت لو أني مكواجي أزوانا إيجي ترو ياشيشين دوانا جباي لكنو لكنو يبنا ألو أدي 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 أنت كيف تغني أنت جاني ما موتار بيجي أرمي اللو تهولو نبركو ها بيتا سفا انديو ماشي موري على قبك انت زاري دورك لي من غير طال ها يات ماشي ماكينه تزغايتوال اها تاديو هنا انديه طرو نو باكا باكا ني مهدالو نغا تزغايتش تطبقالو غش يا سيام بساو قوم نغرنيا كون اندين نهدالن اندي منك ازي ادرسن ان املاك دمو ما مسكن ينسل اندي بقى طرو ايش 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 تشاو تشاو غش اسفا اسفا كونو غداما تدمو يملي غدام ياو لاند لفسكن درس بيي متالس تي باكش يولش لسفس كان ميون لبس ازغاجي لي غابي تشمرش بزاش بتنيش شانتا ازغاجي لي لسفس كان او منو تشغرال سفس كان ملو بيتشي تيل تيل نو دي دي من بيتشاش توشال يوا الله ادلم من اش بك لبس لازغاجي لنا لمطا نمر ابرا نغري يونا سوغر كون አረ በጭራሽ ባሶ ግደውማ እርሱ ያቆ ነበርኮ እርግጠኛ ነህ በቃ ወይ ደሞ ከገዳም ሲመለሱ እንደሚሆን እንደሚሆን አድርጓለ እንደዛ ከሆነ ሲመለስ ምን ካቀርበት እሺ ይሄው አባዬ ጨረስኩ እና ወጣለ አረሰ እንጂ ልጅ ተተረጋጊ ታይ እንዴ እኔ የምሄደው ነገር ነው አልኩሽ አይደል ወዲ ምን አጣደፈሽ ይሄን ያህል አስመረሽሻል ነው እንዴ አረ አይደለም ላሁን ካስፈልገኩ ብዬ ነው ላሁን ምን ያርግልኛል አረሰ እንጂ ልጅ ታይ ታይ ወዱለና ወዱ ልሂድ እንዴ ቆይ እንጂ ሻንጣውተን መኪናው ስላስገባል የለም እንዴ መጥቷል እኮ እዚህ ቆይ እዚህ ጋራችሁ ቆማል በሉ ቻው ደህና ታርጉ እሺ ምንድነው እንደዚህ አፍጠህ መጣይ ታዲያ መብት አይደለም ማንንም መብት ያደረገ አባትሽ አባዬ እኮ ጠብቃት እንጂ እንደዚህ አፍጠያት አላለ እኔ የምጠብቀው እንደዚህ ከሆነስ እኔ ደግሞ አልፈልግም ይቅርብሽ እርግጠኛ ነሽ Mommy! Mommy!
አቤል ግባና ተኛ እንቅልፍ መጣ። እሺ ቆይ ማየ ትንሽ ልጨው። አይ አይቻል ነገ ብጧት ነው የምትነሳው። አስተኛቸው መጣ። እኔ አስተኛዋለሁ። አረ ሸልም እንዴ እሱን አመልም አቀው ነኝ ለኝ። ለሱ አታስቢ እንዴት እንደማስተኛው አሳይሻለሁ። ና አንተ ከናቴ ጋር ነው የምታረ? አረ በጭራሽ። አረ እኔ ለምን እዚያ መጣ? ማለት አልገባኝም። እናቴን ትወዳታለህ? ደግሞ ይህን ጥያቄ ከየት አመጣኸው? መቼም አንተ የምጠይቀውን ጥያቄ አታጣም ማለት። እናትህን በጣም ነው የምወዳት፣ እጅግ በጣም። እነዛ በፍቅር የተጎዳሁባቸውን ጊዜያቶች በሙሉ በእሷ ምክንያት ረስቻቸዋለሁ። አሁን ደግሞ ደስ የሚል መቀራረብ ውስጥ ነን ያለን። ከዛም በላይ ደግሞ አልተኛ ማለት ነው? ኧረ ተኝ እንዴ በዚህ ፍጥነት እንዴት? እሺ ማስተኛት ልምድ የሚጠቅመው እዚህ ላይ ነው። የማስተኛት ልምድ አለኝ እያልክ ነው? ከፈለግሽ አንቺንም ላስተኛሽ እችላለሁ። አይ ይቅርብኝ፣ ይልቅ እኔ እንቅልፌ ስለመጣ ገብቼ ልተኛ። አንተም እዚ ችግር የለውም አታስቢ፣ እዚሁ ሶፋ ላይ መተኛ ትችላለህ። እንደዛ ይሻላል። እዚህ በለብ ታበሪ። እንደዛ ማለት አይደለም፣ በቃ የሚለበስ ልብስ ይዤ ልምጣ። አንተ ልጅ እንዴት ያስተኛኸው? ይሄ ነው እንዴ እናንተ መኝታ ቤት? አዎ አንተ እኮ አባዬ መኝታ ክፍል ነው ያስተኛኸው። ምን ላድርግ ታዲያ፣ ጠበብ ሲልብኝ እኮ የእናንተ መኝታ ቤት እዛ መስሎኛል። ሰፊው መኝታ ክፍል ለእኛ ስለሰጠን እና ይህንን የሚያክል አልጋ ላይ ብቻሽን ልተኝ ነው እኔ ሶፋ ላይ ተኝ የምትይ? በዛ ላይ ደግሞ አንቺ በጣም ውብና ቆንጆ ልጅ ነሽ፣ ብቻሽን ማደር የለብሽ። አባዬ እኮ ለወንድ አላከራይም ሲል ነበር። እንዴት አንተን አከራየ? እስቲ ገምቼ ምን ብያቸው ያከራዩን ይመስልሻል? እኔ እንጃ። እንጃማ መልስ አይሆንም። እና ሴት ነኝ ብለህ ሆኖ? አንቺ እኔ ሴት ነኝ? እና ምን ብለህ ሆኖ? የምርህን? ወይኔ ግዴ ነፍስ ግን አይማር። የራይድ አገልግሎት ግን እስከ መቼ ነው የሚቀጥል? እስከ መጨረሻው ነው። የምርህ ነው? አዎ። ምን ነው? እኔ ግን አይመስለኝም። ለምን? ሳስበው ምርጫ ቅስቀሳ ላይ ያለ ይመስለኝ። እንዴ በቃ እናቴን አሳምነ ጨርሰ፣ አሁን ደግሞ እኔና አባቴን አሳምነ የምጨርስ ነው የሚመስለው። አረ እንደዛ አይደለም እንዴ! ምንድን ነው የምታወራው አንተ? ተይ ያራዳ ልጅ፣ ሲባነንማ ቶሎ ማመን ነው የሚያዋጣው። ለማንኛውም የኔ ነገር አያሳስብም። ስለተመቸኸኝ አባቴ ብትሆን ደስ ይላል። የአቴ ነገር ግን በደንብ አስብ። ቻው። የሚገርም ቆይ ግን እኔ ነኝ እሱ ነው አባት የምንሆነው? እሱን ቀስ እያላችሁ ለይታላችሁ። ለነገሩ ያንቺን የኔ ለማድረግ እናቱን በሆነ አይቆጨኝም። እና ዛሬ የምትሄጂበታለሽ እንዴ? አይ የለኝም። ስለዚህ አብረን መዋል እንችላለን። የት ነው የምንውለው? አንቺ ደስ ያለሽ ቦታ። ቤት። ቤት? ቤት ደግሞ ምን እናደርጋለን? የሚደረግ ነገር ይጠፋል ብለህ ነው? ለካ የሚደረግ ነገር አለ።
እኔ የምለው ይሄ ነገር ግን ዶክተር ነው እንዲያዘዘልን ይሄ አሁን አርገን እጣሩ ነው ዶክተር ያዘዘልን መስል ዶካን ባል ታገኘው ነው ሰራ እንዴ ባንዴ ማምረ እንጂ ምክንያት ነበር እንዴ ስትፈልጊ የነበረው ቆይ ሐኪም ያዘዘውን መድኃኒት ዝም ብሎ ማቋረጥ ይችላል እንዴ መድኃኒት ግን እንዴ ታዲያ በሽተኛው ለዶክተሩ ካልነገረው በምን ሊያውቅ ይችላል? አሀ እና እኔ ምልክት አሳይችሽ ነው ማለት ነው የምታቋረጪው? ስታሳይም መጠበቃለሁ። አሁንስ ለምን? ምክንያቱም እኔ ይሄንን የመሰለ ገላ መተው ስለማልችል። አረ ይሄ በደንብ ነው ማለት። አረ አብሽ እሺ በቃ አይ ለምርሽ ንገሪ አይ ለምርሽ ማ ታስቆሚኛለሽ ንገሪ ትቻለሽ እ ካርቶን የምታሽ ምን ምን ተሽንፈስኩ አይ ጂምናስ በኋላ ስትሸነፊ ምክንያት ለመደርደሪያነት ብታስቀምጫት ይሻልሻል ማ እኔ ነኝ የምሸነፈው በጭራሽ አታሸንፈኝ ከፈልክ እናሲስ በምን እናሲስ አሸናፊ ነው የሚወስነው ለምሳሌ ካሸነፍኩ ለአንድ ሰዓት ያህል የምፈልገውን ነገር አዛለሁ አንተም እንደዛ እሺ እንጀምር ነው ሳቢ ታይ
እኔ ቤት በርበሬ ምን ያረጋል ብለሽ ነው? ሁሌም ቁላል ነው የምበላው። በቃሽ ከቤት ይዤ ልምጣና ቆንጆ ፍርፍል ስራልኝ። እይ ፍቅር ዮርዲ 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 ባሌ ወዴት ነው? ባሌ ወይ ምን እየተካሄደ ነው? ምን እያደረጋችሁ ነው? ምን ተደረገ? ማን ስለሆነች ነው እሷ በዚህ ልክ አክት የምታደርገው? ከተከረና ካከረውጭ ምንድን ያላችሁ ግንኙነት? ፍቅር ፍቅር? አዎ ፍቅር በጣም ነው ማፈቅራት። ወይኔስ አንቺ ምን በጣም እኮ ነው ማፈቅራት። አንቺ ታፈቅሪኛለሽ አይደል? እኔ ደግሞ አላፈቅርሽም እሷ ነው ማፈቅራት።
እባክሽ አንድ ጊዜ ሁሉንም ነገር ላስረዳሽ። ምንም እንድታስረዳኝ አልፈልግ። ቢያንስ እሺ እውነቱን ልንገርሽ። የትኛውን እውነት ነው የምትነግረኝ? ጓደኛዬ ነች ብለህ ያልከኝ ልጅ ፍቅረኛ መሆኗን ነው? እሱን እኮ ሰማሁ። ደግሞ ተይኝ ከሆነሽ እኔ እኮ ትቻለሁ። መተውማ ቀላል ሰውን መረዳቱ ነው ከባዱ ነገር። ቋንጭ ካልተረዳሽ ማን ይረዳኛል? አዎ እህቴናት ብየዋሽቼሻለሁ፣ ግን ደግሞ አንቺን ከማውቀ በፊት ምን ያህል መጥፎና ባለጌ ሰው እንደነበርኩም ጭምር ነግሬሻለሁ አይደል? ይኸውልሽ አንቺ ቀርበሽ ከዚህ ነገር ውስጥ እንደወጣ ካላደረግሽ እኔ ከዚህ በኋላም ጥሩ ሰው መሆን አይመስለኝም። ለእኔ ጥሩ አመለካከት ካለሽ ሁሌም እጠብቅሻለሁ። ጋሼ በቃ መሄዴ ነው። እሺ ልቀውና ስጭነ ጀረስ። አዎ ጨርሻለሁ። እስቲ ንገረኝ ቆይ ለምንድን ነው የምትሄደው? ያስቀየመ ሰው አለ እንዴ? አረ በጭራሽ ማንንም አላስቀየመኝም። ያው ክፍለ ሀገር ስራ ስላገኘሁ። ታዲያ ቀውና ስጭነ እዛ ድረስ ልትሄድ ነው? አረ አይደለም እናቴ ጋር ነው ቀይን ማስቀምጠው። እሺ ቆይ ማን ነው ስሙስ? ለምንድን ነው የጠራው? የቅቤው ያው እዚህ ሰፈር ውስጥ ማቆሱን ስለሆነ እቃው ለመጫን እንዲያግዘኝ ብዬ ነው። ደህና ግን ይኸውልህ አንድ አደራ የምልህ ነገር እዚህ አዲስ አበባ በረገጥኩ ቁጥር ሳትጠይቀኝ እንዳትሄድ። እሺ ጋሽ ችግር የለውም። በቃ ደህና ዋል። ሰላም ነው። በጣም ወዳትና ማፈቅራት ፍቅረኛ ነበረች። በህይወቴ በምንም ነገር እርግጠኛ ሆኜ አላውቅም ነበር። በእሷ ግን በጣም እርግጠኛ ነበር። እንደማገባት፣ ልጆች ወልደን እንደምንኖር፣ በቃ ስለ ወደፊት ህይወታችን ሁሉ በተስፋ የተሞላ ነበር። ግን ምን ዋጋ አለው? ምኞት ብቻ። ምን ተፈጠረ? አገባች። ምን? እኔም በሳቱ ሰማልክ እንዳንቺ ነበር የደነገጥኩት። ልታገባ አንድ ሳምንት ሲቀራት ነበር ያወቅኩት። ግን በሳቱ ምንም ማድረግ ስላልቻልኩ ዝም ምን ያልኩት። በአንድ ነገር ግን እርግጠኛ ነበርኩኝ። በምን? በእሷ ምክንያት ሁሉም ሴቶች መቀጣት እንዳለባቸው። Thank you.
አባቴ ወጂ ግን ጫካ ውስጥ አንበሳለን እንዴ አንበሳ አንበሳ እንዴ በቀላሉ ደግሞ ቢኖርሽ ማን ደፍሮ ይገባል እዛ ውስጥ ስማ አሁን ምን ጫካ ሁሉ የማንም መፈንጫ ሆኗል እኔ ግን ጫካ ውስጥ መግባት ፈራ ለምን እንዴ አንተ አንበሳ ጀግና አይደለም ለምን ትፈራለህ ሲከፋህና ስትደሰት እዚህ ነው የምትመጣ ለካማሪና ፊልም ላይ እንዳለው ማለት ነው ስካውን አይደለም ከዚህ በኋላ ግን ምን አልባት ሊሆን ይችላል በምን ምክንያት ባንቺ ምክንያት ወደ ድርምት እቺ ልጃማታ ነው እንዴ ምን ማለት ፋክ ፋክ እንጀከረ ነኝ እሺ እዚህ እንደማገኝ እርግጠኛ ነበርኩ ለምን መጣሽ ስለማፈቅድ በልሻውን ተነሱሬ ቤት እንዴት አልሄድም ለምን ምክንያቱ ይቅርብሽ ግን እናንቺ አብረን እንድንሆን ትፈልጊ ከሆነ በክብር ላግባሽና ቤት ተከራይተን የራሳችንን ህይወት እንኖር አብርሃም ጋር አብርሃም ከዛ ሀገር ምን ብሎ ይችላል አባዬ አንድ ነገር ልነግር ፈልጋለሁ ምንድን ነው ነገር አብርሃምን አፍቅሬዋለሁ ልንጋባ ነው እንደው ዘንድ ምንድን ነው እኮ ሳይገረዝ